ማርቆስ ባይመጣና ከክብሮም ጋር ከተጋቡ በኋላ ወይም ሰንክሳር መላኩን የራሱ አካደረገሽ በኋላ እውነቱን በታውቆ ኖሮ ምልቱን እንደምትችል ሰሎሜ ያሰበችው። ሰሎሜና ማርቆስ ያወሩ ወጥተው ትንሹ አጎቷ በላከላቸው መኪና ተያይዘው አውሮፕላን ጣቢያ አድርሰው ተመለሰች። ከሱ ተለይታ ትንሽ እንደቆዩ ነበር በየሰዓቱ የሚደውለው የክብሮም ስልክ የተንጫረረው። ሰሎሜ የማትችለውን ድራማ በግዷ እየሰራች ነው። በስጭቷ ሊመጣባት ሲል ማርቆስ ያደረገውን አስባ እንደምንም ፈገጋለች። ክብሮም ከማርቆስ ጋር ያወራው ጉዳይ ምን ያህል እንዳናወጠው መረዳት ይችላልች። አሁንም የሱ ውሸት ስላናደዳት እሷም ድራማውን አቀላጥፋ መስራቷን ቀጥላለች። ማርቆስ እንደደከመው ያወቀው ያለወትሮ ጧት 4 ሰዓት ላይ ከእንቅልፉ ሲነቃ ነው። ጥጋቡ ፈረደ በሚል ስም በከፈተው አዲስ ኢሜል ለክብሮም አጭር መልእክት ጻፈለት። ስንክሳር እንደመጣሽ ነበር ለሰሎሚ የደወለችላት። ሰሎሚ በጣም ተዘጋጅታበት ስለነበር ምንም እንዳልተፈጠረ ሆና ልታወራችላለች። ሰሎሚ ድራማውን ቢያስጠላትም ማርቆስ እንዳለው ሚስማሩ ቦታው እስኪገባ ድረስ መጫወት ያለባት ደዋ ነው። ሰሎሚና ሶፊያ ሲተያዩ እየተጫጫሁ ነበር አንዳቸው ወደ ሌላው እንደ ልጅ ሮጡት። መሳቸውን በልተው እንደጨረሱ ማርቆስ እነሱን እዚያው ትቷቸው እሱ ቀጠሮ ስለነበረው ከ11 ሰዓት በኋላ መጥቶ ሊወስዳቸው ነግሯቸው ሄደው። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 47 አሁን ይቀርባል። ሰሎሜ አንተ ጨካኝ እንኪ ልጅ ብላ ለራሱ ያዘጋጀችውን ውርሻ ለሶፊያ ጎረሰቻት። ሶፊያም እየሳቀች ብድሯን ለመመለስ የተሻለ የጉርሻ ጥቅል አዘጋጅታ ለሱ አስመስላ ለሰሎሜ ልታጎርስ ወደ አፏ አጠጋ ስታደርግ እጇን አፈፍ አድርጎ ለመጉረስ ሲሞክር እጅ መያዝ አይቻልም ልቀቀኝ አለሴ ለለቀው ነው ሱሪ ላይ ብላ ሳቋን ስትለቀው በፍጥነት በሌላኛው እጁ ጉርሻውን አፈፍ አድርጎ አፉ ውስጥ አስጨመራት። ምሳቸውን ሲጨርሱ እነሱን እዛው እንዲያወሩ ትቷቸው ቀጠሮ ስለነበረው ማርቆስ ከ11 ሰዓት በኋላ መጥቶ እንደሚወስዳቸው ነግሯቸው ሄደ። እነሱም ከተለያዩ ጀምሮ የሆነ ያልሆነውን ትንሹን ትልቁን ሲያወሩ ቆዩ። ሶፊያ መቂ ስላሉት ስለመላኩ ቤተሰቦች ለሰሎሜ በሰፊው አጫወተቻት። እዛ ባገኘቻቸው ደስ በሚሉ አንዲት ሴት ተነሳስታ ንቅሳቱ በሚል ርዕስ አክብሮት ለሴቶች በሚል ዓላማ ያዘጋጀች ስላለው የስል ኤግዚቢሽንም አጫወተቻት። በዚህም ላይ ለሶለን እና ለአባቷ መታሰቢያ የሶለን ማስታወሻ የሚልና አባቴ የሴትነቴ ክብር በሚል ርዕስ የወንዶችን በጎ ድርሻ የሚያሳይ ስራም በኤግዚቢሽኑ ውስጥ አክላ ለማሳየት እንዳሰበች አጫወተቻት። ቀጥሎም ስለ ስንክሳርና ስለ ክብሮም ጉዳይ ከመጀመሪያ ጀምሮ ሁለቱም በየራሳቸው የደረሰውን እያነሱ ሲጫወቱ ቆዩ። ወይኔ ግን እንዲያው ግን ውሸትን አምኖ ከመኖር ከበረዶ በቀዘቀዘ ጨለማ ቤት ውስጥ ምግብ ሳትበይ ውለሽ ብትገረፍ ይሻል አለች ሰዓሊዋ ሶፊያ። አላይድ በቃ እንደዚያ ነበር ሲሰማኝ ነበር ይሄንን ሁሉ ወራት። ነገር ግን እንዳንቺ ልገልጸው አልችልም ነበር። ደግሞ ውሸት ሲገዛሽ እውነት መስሎ ስለሆነ ንጻነት ከልም ይራቀ ነው የሚሆነብሽ አለች ሰሎሜም ባገላለጿ በመገረም ብዕሯን አውጥታ እየጻፈችው። ታውቂያለሽ ከሁሉም የሚከብደኝ እውነተኛ ጨለማን መሳል ነው። ለምሳሌ ግድ ትንሽም ቢሆን ብርሃን ያስፈልግሻል። ሁሉም ነገር ጥቁር ይሆናል። ምንም የሚታይ ነገር የለም አይገርምም? ውሸትም እንደዚያው ነው እኮ። ቢያንስ ውሸት መሆኑን እንኳን ለማወቅ ትንሽ እውነት ያስፈልግሻል።
ነፃ ለመውጣት ግን ትልቅ ዑነት ያስፈልጋል። ዑነት እኮ አንድም ብርሃን ነው ደግሞ ሙቀት። ከፈለግሽ ዑነትን ልሳለልሽ። ዑነት በቃላት ልትገለጽ የማትችል ውበትን ርቀትንና ምጥቀትን የተሞላች ሚስጥር ናትና ለምትሲዩ ስል ድንበሩ የመናብሽ አድማስ ብቻ ነው አለች ሶፊያ በሐሳብ እየተመሰጠች። ለዚህም ይመስለኛል እኮ መጽሐፍ ቅዱስ ዑነትን ግዛ አትሽጣትም ጥበብን ተክሳጽን ማስተዋልንም የሚለው አለችና ሶሎሜም ዝም አለች። የዞሩ ግቢውን ሲያዩ ቆዩና ካፌው አካባቢ ከትንሿ ኩሪያ ጠገብ ቁጭ ብለው የማያልቀውን የወሬ ድር ሲመዙ ማርቆስ ተመልሶ ደረሰ። ማታ ላይ የቢዝነስ ቀጠሮ ራት ስለነበረው ዘንጦ ነው የመጣው። ሄይ ምንድነው ነገሩ? ለጂኪው መጽሔት መስራት ጀመርክ እንዴ? እንዴት እዚህ ደረስክ ልጄ ሳትጠለፍ? እኛ አምነን ልጃችንን ብቻን አንለቅም አለች ሶሎሜ እየሳቀች። አሁን ነበር ያንን ወጥ መቀባት ብላ ሶፊያ እጇን እያየች ጠጋ ስትለው፣ አረ እዛው ምን አይነት የሥራ ቀጠሮ እንዳለኝ አታውቁም። ማርቆስ እጁን አንስቶ ራቅ ብለው እንዲቆሙ ለማድረግ ሲሞክር ሁለቱም ከግራና ከቀኝ ተጠመጠሙበት። ወዲያው የተቀባው ሽቶ የሁለቱን ማፍንጫ እኩል አናውዞት ኖሮ ሁለቱም እኩል ሽቶ አሉና ተያይተው ሳቁ። ሴቶች የሽታ ስሜታቸው በከፍተኛ ሁኔታ የደረጀ ነው ይባላል። ማርቆስ ደግሞ ባለባበስና በሽቶ አንድ ቁጥር ነው። እየተሳሳቁና እየተረቡት ሁለቱንም በየቤታቸው አድርሶ ወደ ቀጠሮ ሄደ። ቅዳሜ ማታ መልአኩን የተቀበሉት ማርቆስና ሶፊያ ሲሆኑ ሁለቱም ከመቼውም ይልቅ እየተፍለቀለቁ ነበር። ጥሩ ራት ማርቆስ ቤት ከበሉ በኋላ ተጫዋውተው ሶፊያን ቤቷ አድርሰዋት ማርቆስ ቤት ለማደር ተመለሱ። ማርቆስ ከተለያዩበት ጊዜ ጀምሮ ስለተከሰቱ ነገሮች፣ ስለ ሥራውና ስለ ነማዓዛ የሥራ ግስጋሴ ለመልአኩ እየነገረው ቆዩ። ከዛም በጣም እየመሸ ስለነበር ሌላ ጉዳይ ሳያነሳበት፣ ነገ ረጅም ቀን ሊኖር ስለሚችል አሁን ተኛ ብሎት ተኙ። መልአኩ የበለጠ የከሳና የተጎሳቆለ ይመስላል። በዛ ላይ ጸጉሩን ያለ ወትሮ አሳጥሮ ስለተቆረጠው ቁመቱን አሳንሶበታል። ያን የሌላ ዘመን ሰው የሚያስመስለውን የፍላስፋ ለዛውንም ቀንሶበታል። መነጽሩን ቀይሯል። አዲሱ መነጽር በጣም አጥልቆ ሐሳቢና የተወሳሰበ ዘመናዊ ገጽታን ጨምሮለታል። ሳንዲያጎ ከስንክሳር ጋር የሆነውን ነገር እንዴት ለማርቆስ እንደሚነግረውና ስንክሳርም በሕይወቱ ውስጥ እያገኘች ያለውን ቦታ እንዴት እንደሚያስረዳው መልአኩ ተጨንቋል። ከእሷ ጋር ያለውን ጓደኝነት የተወሰነ ድል ሰጥቶ ሊገፋበት አስቧል። በተለይ ስንክሳር እዚህ ሀገር መለሳለሁ ካለችው ጊዜ ጀምሮ ነገሩን በጣም ሲያስብበት ቆይቷል። ማርቆስ ደግሞ በምንም አይነት ታምር ሊስማማና ሊግባቡ እንደማይችሉ ገብቶታል። ደግሞ ስለ እሱና ስለ ሶሎሜ የጠየቀው ጥያቄና የስንክሳር ሚናም ሊኖርበት ይችላል የሚለው ሐሳብ በተወሰነ መጠን ከንክኖታል። በተለይ አውሮፕላን ውስጥ ነገሩን ብዙ አስቦበት ከሶሎሜ ጋር አንድም ቀን ነገሩን በስርዓት እንዳላወሩትና በእሷ ዓለምም ምን እየተካሄደ እንዳለ እንኳን አለማወቁ ለመጀመሪያ ጊዜ ተከስቶለታል። በሌላ በኩል ግን ያለው መረጃ ከበቂ በላይ መስሎ ነው የታየው። የስንክሳር ከሱ ሥራ ለመጥፋትና ነገሩ ሁሉ ከሷ መምጣት ጋር መያያዙ ጥርጣሬ ሊዘራበት ሲልም ነገሩን ወዲያው ከላዩ ላይ አራግፎ ይጥለዋል። መልአኩ ይህንን እያሰበ ደክሞት ነበርና እንቅልፍ መጥቶ ገላገለው። ጠዋት ላይ በሌሊት ስለነቃ በማርቆስ የቤት ቢሮ ውስጥ መጽሐፍ ቅዱሱን ካነበበ በኋላ ረዘም ላለ ሰዓት ተንበርክኮ ሲጸልይ ቆየ።
አሁንም ከስንክሳር ጋር ያለው ጉዳይ ረፍት አልሰጠው። ከጸሎት በኋላ ላፕቶፑን ከፍቶ ያልተመለሱ ኢሜሎችን መመለስ ጀመረ። እሱ ይሄንን ሲያደርግ ማርቆስ ደግሞ ቁርስ ሲሰራራ ቆየ። ሰራተኛው በፈቃድ ቤተሰቦቿ ጋር ሄዳለች። ቁርሱ ሲደርስ በሩን ከፈት አድርጎ ፈላስፋው ዘመዴ ሆይ ቁርስ ስለደረሰ ወደ መመገቢያ መድረኩ እንዲመጡ በትህትና ይለመናሉ። ሚስተር ሮክፌለር ሆይ እርሶ ያበሰሉትን እንኳን ከመድረኩ ከተራራ ላይም ቢሆን ወጥተን እንበላለን። መላኩም እየቀለደ ወደ መታጠቢያ ቤት በመሄድ ተጣጥቦ ወደ ጠረጴዛው ሲቀርብ በማርቆስ የእጅ ሥራ ተደንቆ አንተን ያገባች ወይ የታደለች ወይ የፈረደባት ናት። ሙያ ቢሷን ሰጥቶህ አንተንም እንዲገላግልህ እሷንም እንዲያሳርፋት ጸልያለሁ። ላመን ሙያ ቢስ አለ ማርቆስም ቀልዱ የገባው ቢሆንም። ሙያ እንዳይባክን ነው አጌታው በጠፋ ሙያ። እንዴት ነው ሶፊ ሙያ? አንተ ሰውዬ ሶፊን ደግሞ እዚህ ምን አመጣት? አንተና ማዚ ችግራችሁ ምንድን ነው? ተነጋግራችኋል እንዴ? አረ በፍጹም ጋሽ ሮክፌለር፣ ማዛም እንደዛ ልጅ እንዴ? አለ መላኩ። ማዛም እንደዛ ማለቱ አገርሙት። እሷ ልጅ እኮ የዋዛ አይደለች። አንዳንዴ ጣል የምታደርገው ነገር ደግሞ ስራዋ እንዴት ጥሩ እንደሆነላት ነገረች አይደል? አሁን ደግሞ አዳዲስ ስራዎችም እየጀመረች ነው። ነፍሴ እኮ ናት። መቼም በቃ ግልጽና ለሰው ጥሩ የምታስብ እና በቀደም ምን እንዳለች ታውቃለህ? አንተና ሶፊያ ያስብበት ምናምን ብላ ባሳቀደለችኝ እና በቃ ከዛ በኋላ ነገሩን ከአእምሮዬ ለማውጣት አቅቶኛል ነው የምልህ። አለ ማርቆስ ቡናውን እየቀዳ። እኔ ነግሬያለሁ፣ ጎ ፎር ኢት። ልጅቷ ከሚሊዮን አንድ የሚባሉ አይነት ናት። ደግሞ እግዚአብሔር የማርታን ነገር ሊክስም ሊሆን ይችላል። እኔ በአስር ጣቴ ነው የምፈርመው። አለ መላኩ ሶፊያን ብዙም ባያውቃትም የሚያውቃትን ያህል ያለው ዕውቀቱ መተማመን ፈጥሮበት እስኪ ይታሰብበታል። ሄይ አሁን እሱን እንተውና በጣም በጣም አስፈላጊ የሆነ ግን ደግሞ ምናልባት ያልጠበቅከው ዜና አለ። ዝግጁ ስትሆን ንገረኝ፣ አለው ማርቆስ ፈገግታው ሳይደበዝስ። ምን ተገኘ? ይኸው አለሁ። እንግዲህ በበላ አቅሜ ችለዋለሁ፣ አለ መላኩም። አሁንም የተለመደው የማርቆስ ቀልድ መስሎት ኦኬ፣ ምንም ያልጠበቅከው ነገር ስለሚሆን እንዳደነግጥ፣ ግን ደግሞ ጥሩ ዜና ስለሆነ ምንም አይደለም፣ መደንጋትም ይፈቀዳል፣ አለ። እሳት አጠገብ ቁጭ እንዳለ የበረደው ሰው እጆቹን እያሻሸ በእናት ማርክ አታድክመኝ። ምንድን ነው? ሶፊን ጠየቅኳት እንዳትለኝ። መላኩ ጆሮ ቆመ። አይ ማሌ ደስ ትለኛለህ እኮ ስለ አንተ ነው ስለ እኔ አይደለም፣ ሲለው ጭራሽ ግራ ገባው። ስለ እኔ ምን ልታመጣ ነው ደግሞ አንተ? ድሬዳዋ እንዳትለኝ፣ አቶ ሐሰን ተገኙ እንዳትለኝ፣ እሱ ነው? መላኩ ወሬውን ለመስማት አቆበቆበ። ቆይ እንጂ እሱም በጊዜው ይሆናል። ይሄ ግን ከዛ በላይ አጣዳፊ ጉዳይ ነው። ትዝ ይልሃል ባለፈው ሳምንት ስደውልልህና ስጠይቅህ ስለ አንተና ስለ ሰሎሜ ጉዳይ? ያ ምን ተገኘ? ምን አዲስ ነገር አለ ታዲያ? አለ መላኩ። ስሜቱ በአንድ እየቀዘቀዘና ወደ ኋላው እንደ መደገፍ እያለ ነገሮች ሁሉ አንተ እንዳሰብከው ሰሎሜም እንዳሰበቸው አይደሉም። ሁሉም ነገር ማንኛችንም ካሰብነው ውጭ ነው። የማይታመን ድራማ እየተሰራ ነው እኛ እዚህ ተኝተን፣ አለና ማርቆስ የፈላውን ቡና ለማምጣት ሲነሳ መላኩም እየተከተለው ምንድነው የምታወራው? የምን ድራማ ነው? በእናት የሞተ ነገር አትቆስቁስ ማርክ፣ አለ ሁሌም በሚጠጣባት ስኒ ውስጥ አንድ ማንኪያ ስኳር እየጨመረ።
باچرو لانتام لسولوميم يتساسات مراج اندفرانو ستماغ بينا براچو سنكسارنات ماركوس يراسون بنا ايه قدا من اندميل بمتبك ملاكون قنابلو ايهو مارك نگرو كتساسات مراجا ياللفة يتجبت ماسرجا يالو نگر مهونو نكو نگر يالو زم بلو وريكونا بنات بنا اللي تتابت قنين عطابلاش بي على سلچت اندمالت بلونا بناون اندازة يمشى شاهل وده مسكوتو يهده انگداو السماي ترا وريم كونا كجرس كبهالا توسنا الله سولوميم انتا كاسوفي غار بفكر اندابركنا لسوا اغن كهتنتي علف فكر اندليله نقرا اسامنات اللج قوي كذا بفيت اندوم تزيله الله سولوميم صافكلات يفكر دبدابينا كارد او من كشانتو اغاري تفهم مالتنا دبدابيو التفهم دبدابيون كفتا انبباو سواغا كا قويهچ بحالا لرزجم گيزه سولومين كالا گباشين يالا مينزنزاتن يا وندمان گوادنيا دكتور كبرومن لما سامن تتقمچبت اسو لا سولومي اللهن فكرنا ازا هوسپيتال وندمو يالم ياو كسروا سلام مايطفا تنيش تقراربو نبر سنكسار دبدابيون اسايتاو انتن كسوا هيوت كالا سوتو سولومين يسو مادرق يما يتاسا مهنو نقرا بتاس ماموت مسارت سنكسارم آنتان يسو مادرق عبرون دي سارو تاس مامو ليون اي چلم فترانو عارف فترانو اش ليلاو يكر يك ألبتو ناي مساسا مصفوتو سولومين تنجي تا بنقل فلبوا يتفز امانو ويسا انتن دالكو فوتوشوب نو لترينو على ملاكو تنشي يزور ببتنا عونم كفلوست ودي عودي بلو اندقنا ومبرو جعفلاي اندقنا قرو يتكمتا من ما سالة يانتا سنكساري تنساساتشو سيرا لا سولومي لدات كبروم رات سولومي بتامي متودو جلبالا اندقابزات عاس قدمو نقروهاتشو فوتون ديانسوت عاستنا قاجو جون كازدقا جبهالا يا لدات كيكون قرسا قانا ستل تنبرك كوك علاوس ياكر بلات قرا قبتوات زور ببات تربت بتا تقبلوا غنا تنفاشوان ساتسبسب ساو يتنچاچا يالا كانفارون كانفارو على اتمو اسواق علاباتون ودا بماغستو نا يملسچلت كذا بحالا تقارفو ساينغاغرو تطالتو قويو اسو كن فوتون يزانولت ماتا لسنكي لاكلات اسوان فوتون انداغنيچ ودا ايتيوبيا متاچ ليلا يمتاوقو تاريخي مسلنيال እዚህ የመጣው በስንክሳር መካሪነት ይቅርታ ለመጠየቅና ባውላቱ መካከለ ያለው ግንኙነት እውነት መሆኑን በማዳግም ሁኔታ አንተን የበለጠ ለማሳመን ነው። እግረ መንገዱን ግን እሱም ቃናው ይቅርታ ብቻ ሳይሆን ለክ ያንተ ልብ ለስንክሳር እየለሰለሰ እንደመጣ የሶሎሜን ልብ ለማለስለስና ለማስኮብለል ሞክሮ ነበር። አሁንስ ፈጠራ ነው አለና ماركوس كهذا بنا ولتي فوت تالا ملاكو دنگرگر بلوت ماركوس يمي لوننا السوية لالونم كراسو چنك اللاتي مفلقون چاچا تاسي سماكو ينا اند مرماري پوليس يتياكي اجنداون سياورد ماركوس بدنب تسنارتو بسلن ببر خلونم عسر الدو قطلوم يك الدون النا ككبروم غاري عدر رغوتن يسل كوي يتسياس سمو ملاكو يميلو تفو وديونو ياللاتشون اك دنديقا بوادرغو سينغرو ملاكو انددن الززة ما السابم تسنوت تنش كويه عونم نگرو لما مننا لما قبل كأمرو بلاي بيون ببتم سنكسار ينن لما درقن دمات مالسنا نديت اندتا جعوة جبت بتلاي يسان دياغو مشيت تززي لو وستو بنديت طوفة مالي اهون راقابل هلو نمبتك كلانيا منقدن مننا درقو مارك منم منم تك كلانيا نگر يلم منو نو تك كلو لتساسات نگر تك كلانيا منقد يلو او ماي قاد እንዳሻም ጉሊት እኮ ነው የተጫወተችብኝ ይያለ ራሱን ጠርጴዛው ላይ መምታት ቀጠለ እሺ ሶሎሜ ምን አለች በእናት ጋድ
ملاكو يماركوس الملس سايطبق يراسو النزازي جمره هاي قرمة اني دقموكو انديت لنقري يالكو سجنك ازاكو انديت دق شرناك الدستن دهونج ابيت انكبكابيو دقمو لاس بيقاس يدنقزي هاي قاد تاوكال اندس عمكوات دقموكو اني سالكو اندزي مادرق يلبن انبلا مساس اماتشن الناس قوما ودك فلو هيدتشو السوانات I don't believe this. بمنعينات يهلينا عرشمي اندى تبتشين سلماتا وككونا اني دقمو ويني ملاكو لراسو يميو راي مسل يتزبر عرق النزازيون مج عرساق عطو عونم مساس عماتشو نياسكو ماتشو السوا مهونو عنسياسب بتالي منعينات عدقين يالي جندونج ماسابو كففو ماركوس كرسي باللبات انك ايان اساسا نقرون اندي اسببات تنش كيزي ستو ملاكو ودمسكوتو بمهيد عندي اجون راسو لا يدرقو عندي دقمو وقبونيزو سياكو تمتم قوينا تملسو اشي ناون مني هنو يمتلو ايهت انك اكي منامن يمتلو اي قبانيم مالتي يولو متبا مننا متشانك من دنو انت دقمو يمكلو كيهت نعمت تهاو سو يون كلاليت متوشو دولار منامن يمت دقمو من عينات مكينان دمينا دان دي تاووك علي ماركوس مسرا يقرمونا عونم يالو ترو نققروم حاسابوم اندا تزبرا الرقبت ما جامرا نقارو لسولومي نقرر كاترقا قاچ بوهالا اكدين باچرو نقركوات سلازي يمفلقون زرزر مراجاهولو كسو اصدكو اسو منام يميو قبت منقدر لهم سولومي يزي اكدا اكالتونا اللج بلو سنكسارنم من داوارات اسوا برارالاي بوناج بسات نبر يدول كلت سلازي اقداتشو چنك الله تيلي اللو عاقال هونو نبر مالتنو بزا قسمت جيسوس انت راس سنكسار هوني اللم دي توب جا انا سولومي منالج يمتانا قرين مسلال قوي اسوا منك تواتنو ين كله شيء تمتامنو انديت انين اتامنين انديت ملاكو ينن يادرغال بلا تامنالج ماله يا انت يبسالكو انت اسسوان مجامنكات مسامونم بيهون يا انت سايبس ايقرن انداوم سنكسار اسقما بايون من انداميون ما ناقال سلام ما انا كالكيات نو انجي لتايه انديت انداتن سفسفچ لنغرالچل كازي بحالا راساتشو ناتشو يمتشارسوت مسالا اسوان تاگنيات آل ارات داقمو ليلا تلق دقس آل سلازي قانون مولو ناو يزاريو قبجا بلو اندي لبابسنا اندي زقاج نگرو ملاكو شاور ليو سدنا للبابس ودمني تابت قبا ماركوسم نگرو لملاكو اندي نگرو نا عبرو اندي ميمتو لسوفيا بسلك نگروات كسولومي غار اندي تبقواتشو تقاتارو سولومينا صوفيا قدمواتشونو كوريفتو ريزورت يدرسوت قبي وست ايتو زوازوارو يبيتو ناسرارنا اقاوتشون يايو سيتشاوتو جيزيو سايت تاوقاتشو نبريهدو يدبر زيت منقد كل جيزي مهور طوات بعدو سلونا ملاكو النامار قسم طولو درسو وده ريزورتو قبي سيقابو يملاكو لب عوجين كازيقو ديم متلي مسل شكب شكبون دارت دلاك عوب بصوبات تشقروحل عونم بزونا قروج هل من ده مسالوتنو يقوزو انكلف مزاباتنا يسماونا قر تدبال قوبت اندهرو بلانو السوم بدامنا لأي يمير عمدي هل نبري ميسماو صوفيا بهايكو دارتشان دالو لماركوس بسلك سلنا قرتشو وده زاو عمرو سلومي ملاكو نيزوتن دميمة طباين اقرواتم لبوا سايت رترال كرم لك درجاون وردو سايت عرسو بمجمريا سلومي نبار چاية چاچو چواتو هاللقا قاچو لبوا ملاكو لما يتنصف سفوسلا نبار روت آ لاولاي تتمتمت جبت الريب لامال قاس بچانجي
አንዳች የሚሰማ ቃል ይወጣት አልቻለም። ትኩስን በኋላ ከቲሸርቱ አልፎ ሰውነቱ ላይ ሲሰማው የሱም የንባቋት እንደፈነዳ ቧንቧ ጇ ብሎ ወረደ። ልባቸው ብቻ ሳይሆን እንባቸውም ተቀላቅሎ ካርቱም ላይ ተገናኝተው የግብጽን በረሃ እያለሙ ወደ ሜዲትራኒያን እንደሚቀላቀሉት የነጭና የጥቁር አባይ ወንዞች ቃል በማይገልጸው ንግደት መጠቁ። ከሁለቱም የፈሰሰውን ባ ለወራት በፍቅር ጦትና በውሸት አውሎ ነፋስ ምድረ በዳ የሆነውን ልባቸውን እያራሰ በፍቅር ፍሰት እያለማ ለረጅም ሰዓት ተቃቅፈው ቃል የማይገልጸውን የነፍስ ቋንቋ በንባና በመተቃቀፍ ሊገልጹት ሞከሩ። አይን ላይንም አልተያዩም ገና ድፍረት ያጡ ይመስል። ናፍቆትና እፍረት ሲቀላቀሉ ልብን የሚያጣብቅ አይንን የሚያራርቅ መታሃት ያላቸው ይመስላል። ማርቆስና ሶፊያም እነ ሶሎሜን እዛው ተተዋቸው ወደ ላይ ወደ ካፌው ወጡ።